የሙስሊሙ ህብረተሰብ ችግሮች መፍቴ አፈላላጊ ኮሚቴ አባላትን ጋዜጠኞችንና ሌሎች ተከሳሾችን ወክለው ከሚከራከሩ ጠበቆች መካከል አንዱ በእስር በሚገኙ ደንበኞቻችን ላይ የስቃይ ተግባር ፈጽመዋል ባሏቸው የፖሊስ አባላትና ከፍተኛ የመንግስት ባለስልጣናት ላይ በቅርቡ ክስን መሰረታለን ሲሉ ለአሜሪካ ድምፅ ሬዲዮ ተናግረዋል። ቀደም ሲል ለህገ መንግስት ጉዳዮች አጣሪ ጉባኤ ያቀረቡት አቤቱታም ቅድሚያ ተሰጥቶት እንዲታይ ጠበቆች በድጋሜ አቤት ብለዋል። ዘጋቢያችን መለስካቸው አማ ከአዲስ አበባ የላከው ዘገባ ቀጥሎ ይቀርባል። ጉዳዩን ይፋ ያደረጉት የተከሳሾች ጠበቃ አቶ ተማማ ባቦልጉ እንደገለጹት ለህገ መንግስት ጉዳዮች አጣሪ ጉባኤ የቀረበው አቤቱታ መሰረት ያደረገው ቀደም ሲል ህዳር 2005 ዓ.ም ደንበኞቻቸው በሚከራከሩበት ወቅት የፌዴራሉ ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ቀርቦ የነበረውን የክስ መቃወሚያ ነው። የክስ መቃወሚያው ይዘት ባጭሩ በደንበኞቻቸው ላይ አቃቤ ሕግ የመሰረተው ክስ የሚነሳው ከጸረ ሽብር አዋጅ ነው። ጸረ ሽብር አዋጁ ደግሞ ህገ መንግስቱን ይቃረናልና ክሱ ተሰርዞ ደንበኞቻችን በነጻ ይሰናበቱልን የሚል ነበረ። ይሁንና ፍርድ ቤቱ መቃወሚያውን ውድቅ አድርጎ ክርክሩ ቀጥሏል። ስለሆነም የህገ መንግስት ጉዳይ አጣሪ ጉባኤ በእርግጥ ይህ ደንበኞቻቸው የተከሱበት ጸረ ሽብር አዋጅ ህገ መንግስቱን ይቃረናል ወይስ አይቃረንም በሚለው ጉዳይ እንዲወስንላቸው እንደሆነ አቶ ተማማ አስታውሰዋል። አቤቱታው ከገባ ከአንድ ወር በላይ ሲሆነው እስከ ዛሬም እንዳልተቀጠረ ታውቋል። አቤቱታውንም ያቀረቡት በዚሁ ምክንያት እንደሆነ አቶ ተማም ገልጸዋል። የእኛ ጉዳይ ግን አሁን በክርክር ላይ ያለ ጉዳይ ስለሆነ ከሌሎቹ ቀድሞ መታየት አለበት። ሌሎቹ ጉዳዮች እስከ ሰበር ችሎት ሄደው የመጡ ጉዳዮችም ጭምር የሚታዩበት ስለሆነ ያ ክርክራቸውን ጨርሶ ቁጭ ያሉ ናቸው። የእኛ ግን ኬዙ አክቲቭ ነው፣ በክርክር ላይ ያለ ነው። ቀድሞ እንዲታይልን ጠይቀናል። እንግዲህ በዚህ ላይ ትእዛዝ ይሰጡልናል ብለን እናስባለን። አቶ ተማም አክለውም ጅሃዳዊ ሐረካት በሚል ርዕስ በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ቀርቦ በነበረው ዘጋቢ ፊልም በደንበኞቻችን ላይ ደርሷል ያሉትን የስም ማጥፋት በተመለከተም በዚህ ሳምንት ውስጥ ለፍርድ ቤት ክስ እንደሚያቀርቡ ተናግረዋል። ከዚህም ሌላ በማሰቃየት ድርጊትና በሃይማኖት ጣልቃ ገብነት ወንጀልም የመንግሥት ባለሥልጣናትንና የፖሊስ አባላትን እንከሳለን ብለዋል። የክስኑ ይዘት በተመለከተም እንዲህ ያብራራሉ። የክስ ይዘቱ ምንድን ነው? ባለፈው በኢትዮጵያ ቴሌቪዥን የቀረቡ ክሶች፣ ከዚያም በኋላ የሚደረጉ አንዳንድ ፕሮፓጋንዳዎች ደንበኞቻችን በሙስሊሙ ህብረተሰብ ዘንድ ያላቸውን መልካም ስም ለማጉደፍ ያላደረጉትን እንዳደረጉ አድርጎ በማቅረብ የደንበኞቻችንን ክብርና መልካም ስም አጉድፏል። ያን በተመለከተ ተባብረው ፊልሙን ከመስራት ጀምሮ እስከ ማስተላለፍ ድረስ ያለውን ተባብረው የሰሩት የፖሊስ የደህንነትና የኢትዮጵያ ቴሌቪዥን አካላት ላይ ሌሎችም ኃላፊዎች አሉ። በዚህ ጉዳይ ላይ እነሱ ላይ ጭምር የሞራል ካሳ ጥያቄ ክስ ለማቅረብ ስማቸው መልሶ እንዲታደሰ የማድረግ ክስ ለማቅረብ ነው። ሌላው ደግሞ በደንበኞቻችን ላይ የአካል ድብደባ ተደርጓል። ያ ድብደባ ምንድን ነው? ድብደባው ከምርመራ ጋር በተያያዘ ነው። በትክክል ከምርመራ ጋር በተያያዘ ነው። ሌላ ስነ ልቦናዊ ነገሮችም ተደርጎባቸው በጉልበት እንዲቀረጹ ተደርገው ያ ድብደባና የቶርች የማድረግ ጉዳይ ከምርመራው ጊዜ ጀምሮ ኢትዮጵያ ቴሌቪዥን መጥቶ እስከተላለፈበት ጊዜ ድረስ የዛው አካል ነው። ያኛው አካላዊ ነገር ነው። ይሄኛው ስነ ልቦናዊ በሚመለከት ቶርቹ ጉዳይ በቴሌቪዥን መጥቶ ለህዝብ እስከተደረስ ቀጥለዋል። ማሰቃየቱ ተግባር ማለት ነው። ያ ለህዝብ እስከሚታይበት የቀጠለው ሁኔታ በዛ ላይ ባደረጉ እያንዳንዱ ከግለሰብ ፖሊስ ጀምሮ በእያንዳንዱ ላይ ባደረጉ ሰዎች ላይም ክስ አዘጋጅተን ጨርሰናል። ማስረጃ አጠናቅረን ጨርሰናል። እሱን እናቀርባለን። ማለት እነዚህ ድርጊቱን የፈጸሙት የፖሊስ መኮንኖችን ወይም አባላት በሙሉ ይታወቃሉ? የሚታወቁ አሉ። የማይታወቁትንም ደግሞ እኛ አጠቃላይ እንከሳለን። በኋላ ተጣርቶ ይወጣል። የመንግስት ኃላፊዎችም አሉ በዚህ ጉዳይ ላይ ጉዳዩን ሲያስተባብሉ፣ ማብራሪያ ሲሰጡ፣ ትክክል እንደሆነ ለህዝብ ሲያቀርቡ የነበሩት ሰዎች አሉ። በቴሌቪዥንም በሬዲዮም እየቀረቡ የሚናገሩ ሰዎች ነበሩ። እነዚህ ሰዎች ያን የወንጀል ተግባር፣ የቶርቸር ተግባር፣ ያን የማሰቃየት ተግባር እንደ ራሳቸው የወሰዱ ናቸው። ስለዚህ እነሱን ጭምር በህዝብ የተሰጣቸውን አደራ ወደ ጎን በመተው ለደንበኞቻችን ጭምር ማለት ነው የተሰጣቸውን የህዝብ አደራ ወደ ጎን በመተው በስልጣን አላግባብ በመገልገል በህዝብ ንብረት በቴሌቪዥን በሬዲዮ አላግባብ በመገልገል የደንበኞቻችንን ስም ያጠፉ የመሰቃየቱን ድርጊትም የራሳቸው ድርጊት አድርገው የወሰዱ መደረጉ ትክክል እንደሆነ ለህዝብ ሲገልጹ የነበሩ ሰዎች ጭምር ላይ ክስ አዘጋጅተናል። መንግስት በሃይማኖት ጉዳይ ጣልቃ መግባት የለበትም ሲባል ደግሞ ማንኛው የትኛውንም ሴክት የትኛውንም ወገን መደገፍ የለበትም ማለት ነበረ።
يانجن بمتلالف يهين عيمانو تقبلو يهي تككل على اللم يهينو تككل يالو مياستبرو صووش مالو بزي قد يانمو منجس زمتاني مرتو ماستبع بيال ستم عالتك عوامم مدرق عنا بربتم تفاتنو على اللم تفاتنو خالمانتون بلاي دمو بنزي سوش لاير مجالو السلم يهين بادر رقو سووش لا بيكرو يكرو يسول عيمانو بميسر بو سووش لاير مجالو السلم سلازي عام سلهونة بحيمانو تقدايت على المقبات كسخفت يانمجس بالفتالو درس كساز غيتنج أرسنال بميكة تلوصامن دلنا قربا لن بلن نتبقى لن أكابيك لفترال كفتن يافرد بيت عرابتن يون جلچلوت باكر روويك السمامر قشان دزر الزرو حازتن يسوچن انه هلت درجتوچن يشبت درجتوچن بمفصم هقامن قسطون انه هقامن قسطاو يسراتون بمافرس مكرا ونجل انه لشبرتن ينت ونجل دقاف بمفتت ونجل كسوات شوال باون وقت تكساشوچون ديكلاكلو تبينو باچو عقابيك يسو مسكروچن ياسما يگنيال چلوتم يمسكروچو قال مسمات كجمره ودي زق اندهونه قطروال ملسكاچو اما لامريكا دمس راديو كاديس ابابا